ጀነራል ብርሃኑ ለቢቢሲ ድምጻቸውን ሰጥቷል። ሙሉ በሙሉ ጤናማ ነኝ ብለዋል። ኮንኳዮቹ የኔን ጤና የኔን አለመኖር የኔን ስራ የማይወዱ ናቸው እንደዛ የሚሉት። የክረምቱ ዝናብ አደጋ ሊሆንባቸው የሚችሉ የኢትዮጵያ አካባቢዎች የትኞቹ ናቸው? ባለሙያው ያብራራሉ። ለጎርፍ ተጋላጭ የሆኑ አካባቢዎች እንግዲህ በዋናነት የሚጠቀሰው የአዋሽ ተፋሰስ ነው። ጥንቃቄ እንደሚፈልግ ማብራሪያ ተሰጥቷል። ሌሎችም ቅንብሮች አሉ። እኔ ካሌብ ሞገስ እባላለሁ። አብራራችሁ እቆያለሁ። ወደ ትግራይ እርዳታ ጭነው ሲጓዙ በነበሩ 10 ተሽከርካሪዎች ላይ ጥቃት መድረሱን የተባበሩት መንግስታት ድርጅት ገልጿል። ይህም በመቶ ሺዎች የሚቆጠሩ የተራቡ የክልል ነዋሪዎችን ለመርዳት የበለጠ አደጋች ሁኔታን እንደፈጠረም የዓለም ምግብ ፕሮግራም አመልክቷል። ሰብአዊ እርዳታ ጭነው ወደ ትግራይ የተጓዙ የነበሩት 10 ተሽከርካሪዎች ላይ ጥቃቱ የደረሰው እሁድ ዕለት ከሰመራ 115 ኪሎ ሜትር ርቀት ላይ በመትገኝ ስፍራ መሆኑን የዓለም ምግብ ፕሮግራም በመግለጫው አስታውቋል። አስፈላጊ የሚባሉ ሰብአዊ እርዳታዎችን ጭነው ወደ ትግራይ ክልል ለመግባት ሲሞክሩ ነው ጥቃቱ የደረሰው ብለዋል ድርጅቱ። በተሽከርካሪዎቹ ላይ ማን ጥቃት እንዳደረሰ እስካሁን የተገለጸ ነገር የለም። ከአደጋው በስተጀርባ ማን እንዳለ ለማጣራት ከአከባቢው ባለስልጣናት ጋር እየሰራ መሆኑንም ድርጅቱ ማሳወቁን AFP የዜና ወኪል ዘግቧል። የአከባቢውን ደህንነት እስኪረጋገጥና አሽከርካሪዎቹን በሰላም መጓዝ እስኪችሉ ድረስ ሁሉም የእርዳታ ጉዞዎች ታግደዋል ብለዋል የዓለም ምግብ ፕሮግራም። በሰኔ ወር መጨረሻ ሁለት ቁልፍ ድልድዮች መውደማቸውን ተከትሎ በሰመራ በኩል ወደ ትግራይ የሚወስደው መስመር ለእርዳታ አቅርቦት ወሳኝ መዳረሻ መንገድ ሆኗል። ነገር ግን ከ8 ወራት በላይ የቀጠለው ጦርነት ከሰሞኑ ወደ ትግራይ ለሚደረገው የሰብአዊ እርዳታ አገናኝ ወደ ሆነችው አፋር ክልል አቅጣጫውን አድርጓል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ UN ኦቻ በበኩሉ ባለፈው ወር ትግራይ ውስጥ ያለው የእርዳታ ተደራሽነት የተሻሻለ ቢሆንም ወደ ክልሉ የሚደረጉ እንቅስቃሴዎች ክልከላ የሰብአዊ እርዳታው ላይ መስተጓጎል ፈጥሯል ብሏል። ድርጅቱ ትናንት ባወጣው መግለጫ በክልሉ ከ5.2 ሚሊዮን 4 ሚሊዮን የሚሆኑት ወይም ደግሞ 75 በመቶዎቹ ዳታ ማግኔት እንደቻሉ ማስተዋቋል። የዓለም ምግብ ፕሮግራም ለሰብአዊ ዳታ በረራ ለማካሄድ በጠየቀው መሰረት ከመንግስት ፍቃድ ማግኔቱን ተከትሎ ባለፈው ቅዳሜ ወደ ትግራይ የሙከራ በረራ በተሳካ ሁኔታ ማካሄዱን ማስተዋቁ ይታወሳል። መደበኛ በረራዎች ከሐምሌ 14 2013 ዓ.ም ጀምሮ እንደሚካሄዱም አስተዋቋል። ከረጅም ጊዜ በኋላ በኢትዮጵያ ዜና አገልግሎት በኩል የቀረቡት የአገሪቱ ጦር ኃይሎች የታማዦር ሹም ጀነራል ብርሃኑ ጁላ ጠፍተው የቆዩት በስራ መብዛት ምክንያት እንጂ በሙሉ ጤንነት ላይ መሆናቸውን ለቢቢሲ አማርኛ ተናግሯል። በተለይ ባለፉት 2 ሳምንታት በተለያዩ የማህበራዊ መገናኛ ዘዴዎች የኢትዮጵያ ጦር ኃይሎች ጠቅላይ የታማዦር ሹም ጀነራል ብርሃኑ ጁላ ከፍተኛ የጤና መታወክ ገጥሟቸዋል የሚሉ ወሬዎች ሲናፈሱ ቆይቷል። ከባልደረባዬ ሃይማኖት አሸናፊ ጋር አጥር ያለ ቆይታ ያደረጉት ጀነራል ብርሃኑ በጤና በኩል ምንም እክል እንዳልገጠማቸው ተናግረዋል። ጤናዬ ከኔ በላይ የሚያቅና ጤናዬ ችግር ያጋጠመው መሆኑን የተረዳ ጠንቋይ ያለ አይመስለኝም። ጠንቋዮቹ የኔን ጤና የኔን አለመኖር የኔን ስራ የማይወዱ ናቸው እንደዛ የሚሉት። በደንብ ነው የሚሰራው ያለሁት። እንደገና ደግሞ ጤናዬ በጣም የተሟላ ነው 100%። በኢትዮጵያ ዜና አገልግሎት ሰኞ ዕለት መቅረባቸውን ተከትሎ ቢቢሲ አናገራቸው ጀነራሉ ከይታ ርቀው የቆዩት በከፍተኛ የስራ ጫና ምክንያት መሆኑን ጠቅሰው ክፉ የተመኙላቸው ጥላቶቻቸው መሆናቸውን አውስተዋል። ሆን ብሎ ነው ሆን ብሎ አላለ ያው ስትል በሐሳብ ስትለያይ በጠላትነት ስትታይ ጠላቴ ነው ላልሽው ጥሩ ነገር አታስቢ እና ይሄ ከኛ ጋር እየተፋለሙ ያሉ ኃይሎች እና ወዳጆች ምኞት ነው። ረዘም ካለ ጊዜ በኋላ በቴሌቪዥን መስኮት የታዩት ጀነራል ብርሃኑ በተለያዩ ጉዳዮች ዙሪያ ማብራሪያ ሰጥተዋል።
ከነዚህ መካከል ሰራዊቱ ከትግራይ ክልል የወጣበት ምክንያት ብሎም ሊመለስ ለሚችልባቸው ነጥቦች ጥቆማ የሰጡበት ይገኛል። ከትግራይና ከመቀሌ ወጣ ነው መንግስት በወሰነው ፖለቲካዊ ውሳኔ ነው ውሳኔውም ትክክል ከድንበር ውዝግቡ ጋር በተያያዘ የአውሮፓ ህብረት ሱዳንን በጠባጫሪነት ማውገዝ አለበት ሲል የውጭ ጉዳይ ሚኒስትር ጥሪ አቅርቧል። ይህንን ያሉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ናቸው። የአውሮፓ ህብረት የአፍሪካ ቀንድ ልዩ ተወካይ አኔት ዌበር ጋር ባደረጉት ውይይት ላይ ነው ይህንን የመስሪያ ቤቱን አቋም የገለጹት። ዘሩባቤል ሰዲቃ ተጨማሪ አለው። የሱዳን ከፍተኛ ባለስልጣናት በድንበር አካባቢ በኢትዮጵያ አርሶ አደሮች ይዞታ ስር የነበሩ በርካታ ስፍራዎችን ሰራዊታቸው በቁጥጥር ስር ማስገባቱን መግለጻቸው የሚታወስ ሲሆን በዚህ ሳቢያ ደግሞ በርካታ ሰዎች መፈናቀላቸውንና ከፍተኛ መጠን ያለው ንብረት መውደሙን ኢትዮጵያ ገልጻለች። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ከዚህ ውዝግብ በተጨማሪ ችግሩ በሰላማዊ መንገድ እንዲፈታ ሁኔታዎችን ለማመቻቸት ሱዳን ከትግራይ ጦርነት በፊት ወደ ነበረው ወደ ቀደመ ስፍራዋ እንድትመለስ ጥሪ እንዲያደርግ ህብረቱን ጠይቀዋል። ሁለቱ ባለስልጣናት የድንበር ግጭቱን አስመልክቶ ባደረጉት ውይይት ሱዳን የግዛት ይገባኛል ጥያቄዋን በኃይል ለመፍታት ሞክራለች ብለዋል አቶ ደመቀ። ይህም ሁኔታ የዓለም አቀፍ ህግ እንዲሁም የተባበሩት መንግስታት መርሆችና ዓላማዎችን የጣሰ እንደሆነም ለልዩ ተወካዩ አስረድተዋል። ከኢትዮ ሱዳን ድንበር ውዝግብ በተጨማሪ ልዑኳና ሚኒስትሩ ስለ ስድስተኛው ብሔራዊ ምርጫ፣ የህዳሴ ግድብ ሙሌትና የሶስትዮሽ ድርድር እንዲሁም የመንግስትን የተናጠል ተኩስ አቁም አዋጅን በተመለከተም መወያየታቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያስረዳል። ልዩ ተወካዩ በበኩላቸው በትግራይ የሰብአዊ መብት ጥሰቶች ላይ የሚደረገው የጋራ ምርመራ የተፋጠነ እንዲሆን መጠየቃቸው ተገልጿል። ከዚህ በተጨማሪም በትግራይ ክልል ሊፈጠር የሚችለው የሰብአዊ ቀውስ ለአውሮፓ ህብረት ስጋት እንዳጫረበት ልዩ ልዑኳ ገልጸዋል ተብሏል። ይህ ቢቢሲ የአማርኛ ራዲዮ ነው። ዜናዎች አሰማለሁ። የዓለማችን ቱጃሩ ሰው ጠፈር ነክቶ ተመልሷል። አሜሪካው ቢሊየነር ጄፍ ቤዞስ ዛሬ ከሰዓት የገዛ ኩባንያው ብሉ ኦሪጂን በሰራለት መንኮራኩር ከምድር ተነስቶ የሰማይ ጫፍ ነክቶ ተመልሷል። ወንድሙ ማርክ ቤዞስ የ82 ዓመቱ ጠፈርተኛ ዋሊ ፋንክና የ18 ዓመቱ ተማሪ አብረውት ተጉዘዋል። ጠፈርተኞቹ 10 ደቂቃ ከ10 ሰከንድ በፈጀው ጉዟቸው 100 ኪሎ ሜትር ወደ ሰማይ ተመንጥቀው ተመልሰዋል። የናይጄሪያ ሽፍቶች የአየር ኃይል አውሮፕላን መትተው ጥለዋል። የናይጄሪያ ተዋጊ አውሮፕላን በሽፍቶቹ ተመትቶ መውደቁን ያሳወቀው የሀገሪቱ ጦር ነው። ጥቃቱ የደረሰው በሰሜናዊ የዛንፋራ እና ካዱና ግዛቶች ድንበር ላይ ነው። በቅርቡ ፕሬዚደንት ሙሐመዱ ቡሃሪ በካቲና፣ ዛንፋራ እና ካዱና ግዛቶች ወንጀለኛ ሽፍቶችን ለማስወጣት ወታደራዊው ኃይል አስፈላጊውን ሁሉ እንዲያደርግ አዘዋል። መፈንቅለ መንግስት የተሞከረባቸው የማሊ ፕሬዝዳንት የሥራው ጸባይ ነው ብለዋል። የማሊው ፕሬዝዳንት አሲሚ ጎይታ ዋና ከተማ ባማኮ በሚገኝ አንድ መስጂድ የሰገዱ ሳለ ነው ሁለት ሰዎች ጥቃት የሰነዘሩባቸው። አንደኛው ግለሰብ ፕሬዝዳንቱን በጩቤ ሊወጋቸው መሞከሩ ተሰምቷል። ፕሬዝዳንቱ ግን የተሞከረባቸውን የግድያ ሙከራ የሥራው ጸባይ ነው ሲሉ አልፈውታል። ቻይና ከፍተኛ የመረጃ ምንተፋ አድርጋለች ሲሉ ምዕራባውያን ከሰዋል። እንግሊዝ፣ አሜሪካና አውሮፓ የአውሮፓ ህብረት ቻይና በዚህ ዓመት መጀመሪያ ላይ ከፍተኛ የሳይበር ጥቃት ፈጽማለች ሲሉ ከሰዋል። ጥቃቱ በዓለም አቀፍ ደረጃ ቢያንስ 30 ሺህ ድርጅቶች ላይ ያነጣጠረና የማይክሮሶፍት ልውውጥን መሰረት ያደረገ ነው ተብሏል። ቻይና ግን ከደሙ ንጹህ ነኝ ስትል አስተባብላለች። በአሜሪካ 30 ሺህ ሄክታር በሚሸፍን ደን ላይ ሰደድ እሳት ተነስቷል። በአሜሪካው የኦሬጎን ግዛት የተከሰከሰው ሰደድ እሳት ከ300 ሺህ ሄክታር በላይ የሚሆን መሬትን የሚሸፍን ሲሆን ሺዎች እንዲፈናቀሉም አድርጓል። በግዛቲቱ ታሪክ ታይቶ የማይታወቀውን ይህን ሰደድ እሳት ለመቆጣጠር ከ200 ሺህ በላይ የአደጋ ተከላካይ ሰራተኞች መሰማራታቸውም ተሰምቷል። ትዊተር አነጋጋሪዋን አሜሪካዊት ፖለቲከኛ አግዷል። ትዊተር የተሰኘው ድራምባ አነጋጋሪ ጽሑፍ በመጻፍ የሚታወቁትን አሜሪካዊት ሕግ አውጪ ስለ ኮሮና ቫይረስ የተዛባ መረጃ አሰራጭቷል ሲል አግዷቸዋል። የሪፐብሊካን ፓርቲ ተወካይ የሆኑት ማርጆሪ ቴይለር ግሪን የኮቪድ ክትባትን ከማይቀበሉ መካከል ቀንደኛዋ ናቸው።
የኢትዮጵያ ብሔራዊ ሜትሮሎጂ ኤጀንሲ ከሌሎች ባለድርሻ አካላት ጋር በመሆን በመላ ሀገሪቱ ለጎርፍ ተጋላጭ የሆኑ አካባቢዎችንና ሊወሰዱ ስለሚገቡ ጥንቃቄዎች ማሳሰቢያ ሰጥቷል። በመጪው ክረምት በመላ ሀገሪቱ መደበኛና ከመደበኛ በላይ የሆነ ዝናብ እንዲሁም ጎርፍም ሊከሰት እንደሚችል የኢትዮጵያ ብሔራዊ ሜትሮሎጂ ኤጀንሲ ዋና ዳይሬክተር አቶ ፈጠነ ተሾመ ለባልደረባዬ እዮብ ሞገስ ነግረውታል። የትኞቹ አካባቢዎች ምን አይነት ዝናብ እንደሚያስተናግዱ ከማስረዳት ይጀምራሉ። ክረምት ተጠቃሚ በሆኑ አካባቢዎች ደቡብ ምዕራብ ጀምሮ እስከ ሰሜን ምዕራብ አጋማሽ ድረስ ያሉ የሀገሪቱ አካባቢዎች መደበኛና ከመደበኛ በላይ የሆነ ዝናብ እንደሚያገኙ እንዲሁም የሰሜን ምስራቅ የሀገሪቱ እና መካከለኛው የሀገሪቱ ክፍሎች በአብዛኛው መደበኛ በተወሰኑ አካባቢዎች ከመደበኛ በላይ ዝናብ እንደሚያገኙ ኤጀንሲው ትንበያ ሰጥቷል። ይህን ትንበያ መሰረት በማድረግ የጎርፍ ተጋላጭ የሆኑ አካባቢዎች የተለዩ የነበሩ ስለነበረ በዛ አካባቢ ላይ አስፈላጊውን ዝግጅት ማህበረሰቡ እንደሚያደርግና ሴክተሮች ደግሞ የቅድመ ማስጠንቀቂያ ስራቸውን አጠናክረው እንዲቀጥሉ ነው። ዋናው እንግዲህ ክረምት እንደመሆኑ መጠንና አብዛኛው ከ70% በላይ አመታዊ የዝናብ መጠን የሚገኘው በክረምት ወቅት ከመሆኑ ጋር ታይዞ በተለይ ከባድ ዝናብ የሚጠበቅባቸው የሰሜን ምዕራብ የሀገሪቱ አካባቢዎች በብዛት የአባይ ተፋሰስን ይዞ እንዲሁም የአዋሽ ተፋሰሶች በተለይ በቅርቡ እየተጠናከረ ካለው ዝናብና መሬቱም እየራሰ ከመሆኑ ጋር ታይዞ የጎርፍ አደጋ እንዳይከሰት አስፈላጊው የቅድመ ማስጠንቀቂያ ስራዎች እንዲሰሩና ለዚህ የሚመለከታቸው ሴክተሮችና ባለድርሻ አካላት ጥንቃቄ እንዲያደርግ የተሰጠ የቅድመ ማስጠንቀቂያ ስራ ነው። በአካባቢ መግለጽ ይቻላል የትኞቹ አካባቢ እንደሆኑ? ከማዕከለኛው አጋማሽ ጀምሮ ወደ ሰሜን ያለው የክረምት ዝናብ የሚጠቀም ነው። ከዛ ውጪ ከደቡብ ምስራቅ የሀገሪቱ ክፍል ሶማሌ፣ የኦሮሚያ ደቡባዊ ዞን ማለት ባሌ ቆላማ ዞኖች፣ የጉጂና የቦረና ቆላማ ዞኖች እና ከፊል የደቡብ ብሔር ብሔረሰብ አካባቢዎች በስተቀር ሌሎቹ ወደ ሰሜን አጋማሽ ከመካከለኛ አጋማሽ ጀምሮ ያሉት የክረምት ዝናብ ተጠቃሚ የሆኑ አካባቢዎች ናቸው። የክረምት ዝናብን በብዛት የሚጠቀሙት የቤኒሻንጉል፣ ጋምቤላ፣ ምዕራብ አማራ ሙሉ በሙሉ በሚባል ደረጃ እና የትግራይ ክልል እና የኦሮሚያ ዞኖች ናቸው። ለጎርፍ ተጋላጭ የሆኑ አካባቢዎች እንግዲህ አንደኛው አሁን እየተጠናከረ ያለው በሀገሪቷ ውስጥ ካሉት ተፋሰሶች መካከል በዋናነት የሚጠቀሰው የአዋሽ ተፋሰስ ነው። አዋሽ ተፋሰስ ከመጀመሪያ ከመግቢያ ጀምሮ እስከ መውጫው ድረስ የላኛውም የመካከለኛውና ታችኛው ተፋሰስ የአዋሽ ተፋሰስ ጥንቃቄ እንደሚፈልግ ማብራሪያ ተሰጥቷል። ከዚህ በተጨማሪ የአባይ ቤዝን በተመለከተ በተለይ የጣና በለስ አካባቢ ያሉ ለጎርፍ ተጋላጭ የሆኑ አካባቢዎች ስለሆኑ እዛ አካባቢ ላይ ጎርፍ ማስወገጃ ቦዮችን እና የተፋሰስ ስራው የተሳለጠ እንዲሆን ማድረግ ያስፈልጋል ነው። ደቡብ ኦሮሚያ አካባቢ፣ መካከለኛ ኦሮሚያ፣ ይሄ ወደ ዋከናም አካባቢ ቆቃ ላይም እየተጠናከረ ስለሚሄድ በጋምቤላ ባሮ አካባቢም ተመሳሳይ ተፋሰሶች የጎርፍ ችግር ሊያጋጥም ስለሚችል እዛም ላይ ዝግጅት ያስፈልጋል የሚል ነው። የአደጋ ስራ አመራር ኮሚሽን በበኩሉ በመላ ሀገሪቱ 2 ሚሊዮን ሰዎች የጎርፍና የመሬት መንሸራተት አደጋ ስጋት ውስጥ መሆናቸውን የገለጸ ሲሆን የሚመለከታቸው ባለድርሻ አካላት በጋራ በመሆን ለቅድመ መከላከል ትኩረት ሰጥተው ሊሰሩ ይገባል ብሏል። በአስሩ ክልሎችና 2 ከተማ አስተዳደሮች፣ 56 ዞኖች እንዲሁም 244 ወረዳዎች ለጎርፍና ለመሬት መንሸራተት አደጋ ተጋላጭ መሆናቸውም ተሰምቷል። ወደ ድረገጻችን ብቅ ቢሉ በሙሉ ጤንነት ላይ ነኝ ይላሉ ጄኔራል ብርሃኑ ጁላ፣ ቢሊየነር ጄፍ ቤዞስ የተሳካ ጠፈር በረራ ስለማድረጉ፣ ታዋቂው ጋዜጠኛ በህዳሴው ግድብ ዙሪያ በሰጠው አስተያየት ስለመታሰሩ እንዲሁም ሌሎች መረጃዎች ያገኛሉ። ቢቢሲ አምሃሪክ ዶት ኮም ይሰኛል። የፌስቡክ መለያችን ደግሞ ቢቢሲ ኒውስ አምሃሪክ ነው። ለቢቢሲ የምታጋሩት መረጃ ካለ ሳጥናችን ላይ ጣል ያድርጉልን። ቃለ ሞገስና ዘሩባቤል ሰዲቃ አብረናችሁ አመሸን። የነገ ሰው ይበለን።